ጤና ይስጥልኝ ፓስተር ዘካርያስ አምደብርሃን የዛሬው የአርትሶክ እንግዳ ለመሆን ፈቃደኛ ስለሆንክ በአርትሶክ ተመልካቾችና እንዲሁም በአርትስ ቴሌቪዥን ስም ከልብ አመሰግናለሁ። እኔም አመሰግናለሁ ስለጋበዛችሁኝ ሐሳቤንም እዚህ መጥቼ እንዳጋራ እድል ስለሰጣችሁኝ አክብሮቴ ለእት ያለ ነው። አንተ ያልኩ ላውራ ነው እንግዲህ የአርትሶክ ተመልካቾችን ይቅርታ ጠይቅ እንዴት አንተ ትለዋለች ብለው ሊሉ ይችሉ ይሆናል ግን ካለን ቀረቤታ በመነሳት አንቱ ብዬ ቢጀምርም ወደ መሃል አንተ ማለት ይሳይቅ ስለማይቀር አንቱ አንተ ከመሆንብኝ እንደው በለመድኩት ልቀጥል ተቀብያለሁ ያው አንተ ብትይኝ ነው የምደሰተው። እሺ ዛሬ ያገናኘን ዋንኛው ምክንያት መጽሐፉ ነው። ከኋላችን ካንተ ኋላ ምናየው እምዬ ምኒልክ የሚለው መጽሐፍ አለ። እሱ እንግዲህ መጽሐፍ አሁን ነው ስርጭት የጀመረው። እንግዲህ ምርቃት ታስቦ ነበረ ኮሮና ሊገባ ነው ሲባል ቆይ አንድ ሳምንት ይጠበቅ ቆይ ሁለት ሳምንት ሲባል አይ በቃ አንባቢ እጅ ድረስ ተባለና መሰራጨት ጀምሯል። ግን ብዙ አንባቢያን አልሰሙም ስለመመረቁም በይፋም ስላልተመረቀ አልሰሙምና አንደኛው እንግዲህ መጽሐፍ ማስመረቅ ስራ ነው እዚህ ጋር አሁን የምንሰራው። እሱ ያገናኘንም ሌሎች በርካታ መጽሐፍቶችን ጽፈህልናል አሳትመህልናል በርካታ መጣጥፎችም እናቀሃለን። ወደ ውስጥ እየገባን ስንሄድ ደግሞ ተመልካቾች እንግዲህ ከመጽሐፍቶችም ከመጣጥፎችም ከሳቢዎችም ከፍልስፍናዎችም ጋር የተዋወቁ ይሄዳሉ ማለት ነው። እስከዛው ድረስ ግን እኔ ስምህን አስተዋውቅ ያለሁኝ አንተ ደግሞ ስላንተ አስተዋውቅና እንጀምር። ያው አንቺ አስተዋውቅሽ ነው የኔ ዘካርያስ ነኝ። ተወልጄ ያደኩት ደብረ ማርቆስ ነው። ወደ 17 አመት ሲሆነኝ ወደ አዲስ አበባ መጣሁ። በርግጥ እዛም በወልል ሌላም ቦታ የተለያየ ሀገር ኑረናል። ከዛም 12 ያክፍል እንደጨረስ ወደ ስነ መለኮት ትምህርት ቤት ነው መንፈሳዊ ነገር ላይ የተሳብኩ ሲሄድ በፕሮቴስታንት ስትሪም ውስጥ ስነ መለኮት ትምህርት ቤት ገባሁ። ዋና ስራዬ ያው መስበክ ማስተማር መጽሐፍ ቅዱስን መተርጎም እሱን እያደረኩ በተለያዩ ደረጃዎች እስከ ውጭ ሀገር ሄጄ ትምህርት ተማርኩኝ። አሁን ተመልሼ ያው ይህንኑ ስራ እየሰራሁ ነው፣ የቤተ ክርስቲያን ስራ። ዋና ስራዬ እንግዲህ ስነ መለኮታዊ ነገሮች ላይ መጽሐፍ ቅዱሳዊ ትርጓሜ መስጠት፣ ማስተማር፣ መስበክ ሲሆን ግን ጎን ለጎን ሁለተኛው ስራዬ ደግሞ የአገራችንን የኢትዮጵያን ባህል ከውጭ ባህል ጋር ወይም ኢንዲጂነስ ቱባ ባህሉን ማየት መመልከት፣ አርት ስራዎችን ማጥናት፣ እንደዚህ አይነት ነገሮች በጣም እሰራለሁ። የኢትዮጵያን ፍልስፍና ለማጥናት የኢትዮጵያን የባህል ወጎችን ለማጥናት ጊዜን አንዳንዴ ይሰጣለሁ። አሁን እየሰራ ያለሁት በወርልድ ዋይድ ዲሳይፕልሺፕ ኤጀንሲ በሚባል ድርጅት የካንትሪ ዳይሬክተር ነኝ እና የአንዳንድ ቤተ ክርስቲያኖች ስራዎችን እንደዚሁ በተጋባዥነትም አስተምራለሁ። በአጠቃላይ በእነዚህ ዙሪያ ላይ ነው ያለሁት። አገር ወዳድ ኢትዮጵያዊ ነኝ ማለት እችላለሁ። በመጽሐፍት ታትመው እጃችን ከገቡት መጽሐፍቶች መካከል እንዲህ ሶስት መጽሐፎች ናቸው እኔ እጅ ላይ ያሉት። አንደኛው ምናብና ገሃድ የሩቅ ቅርብ ዝንቅ በዘካርያስ አምደብርሃን ዶክተር 2007 ዓ.ም የታተመው ማለት ነው። እዚህ ላይ ደግሞ በጣም ብዙ የሚያነጋግሩ ነገሮች አሉ። እሱን ወደ ውስጥ ገብተን ደግሞ እናየዋለን። ሌላኛው ደግሞ በ2010 ዓ.ም ለህትመት የበቃው ዘ ኢማኒሲፓቶሪ ሮል ኦፍ ሚውዚክ ኢን አን ኢትዮጵያን ኮንቴክስት የሚለው በ2010 ዓ.ም በእንግሊዝኛ ቋንቋ የታተመው ስለ ሙዚቃ፣ ስለ ኢትዮጵያ ሙዚቃ፣ ግጥም፣ ዜማ፣ ስንኞች እንዲሁም የሙዚቃ መሳሪያዎች፣ አጠቃላይ ኢትዮጵያ ሙዚቃ እና ሌሎች ሀገሮችን ሙዚቃ በንጽጽር ጥቅማቸውን የሚገልጽበት መጽሐፍ ነው። አሁን እንግዲህ በቅርቡ ወጥቶ ዛሬ የምናስመርቀው ለማለት ይቻላል እምዬ ምኒልክ ስብዕናና ስራዎቻቸው በዘካርያስ አምደብርሃን ዶክተር አሁን እንግዲህ በ2012 ዓ.ም ባለፈው ወር ለህትመት የበቃው መጽሐፍ ነው ማለት ነው። ስለዚህ ከየትኛው ብንጀምር አተራረኩን እንደው ጥሩ ያደርገዋል? ከሙዚቃው መጀመር ይቻላል። ፓስተር ዘካርያስ ስለ ሙዚቃ ለምን ጻፈ ልንል እንችላለን። በእንግሊዝኛ ቋንቋ ነው የተጻፈው። የዘፈን ግጥምን በሌላ ቋንቋ መተርጎም በጣም አስቸጋሪ ነው። በእንግሊዝኛ ቋንቋ ይሄ እንዲጻፍ የተፈለገበትን ምክንያት አንተ ብትተነትንልኝ። የብዙ ሰው ጥያቄ ነው በነገራችን ላይ። አንደኛ እኔ የሙዚቃ ሰው አይደለሁም፣ ሁለተኛ ሰርፕራይዝ የሚያደርግሽ ዘፈን አልሰማም። ልክ እንደዚህ ነው። አሁን አንዳንዴ ስለ የማንፈልገውን ነገር ልናጠና እንችላለን። ለምሳሌ ስለ ሰይጣን አንድ ቴዎሎጂካል ስኩል ተማሪ
ሰይጣን የተፈጠረ እንዴት ተፈጠረ መች ወደቀ ምን ይሰራል የሚለውን አጥና ማለት ከሰይጣን ጋር ይውላል ማለትም አይደለም፣ ሰይጣንም ነው ማለት አይደለም። ወይንም ደግሞ ስለ መልአክ አንድ ሰው ጻፈ ማለት መልአክ ነው ማለትም አይደለም። ሪሰርች ነው። ሪሰርቹን ግን የተነሳውበት ነገር ሙዚቃ ለማጥናት ፈልጌ አልነበረም። መጀመሪያ በአጋጣሚ ነው። እኔ በአብዛኛው የማጠናው ቴዎሎጂ፣ ስነ መለኮት፣ ላንድ ፖለቲክስ፣ ኮሎናይዜሽን የመሳሰሉ ሳብጀክቶች በስነ መለኮት ውስጥ በጣም አትራክት ያደርጉኛል እና የጥቁሮች መዝሙር በብዛት እሰማለሁ እና የጥቁሮች መዝሙርን በምሰማበት ጊዜ ብላክ አሜሪካን መዝሙር ማለት ነው የስፒሪቹዋሊቲ ሲደመር ላንድ ወይንም ምንድን ነው ሂውማን ራይትስ የሰብአዊ መብትን የሚነካ ሆኖ አገኘዋለሁ እና የእነሱን አጥን ነው ማለት ነው። የጥቁሮቹ የመዝሙር ተስፋ፣ መሬት፣ ነጻነት፣ ከባርነት ነጻ መውጣት፣ እኩልነት፣ የሴቶች እኩልነት የመሳሰሉትን ነገሮች በሙሉ ያቀርባሉ። ያን የሚያቀርቡት በሁለት መንገድ ነው። አንድ በግልጽ ነው፣ ሁለተኛው ደግሞ እኛ ምንድን ነው ሰምና ወርቅ እንደምንለው ዋክስ ኤን ጎልድ እንደምንለው በቅኔ ያቀርባሉ። ለምሳሌ ዮርዳኖስን ተሻገር ሮል ጆርዳን ሮል የሚል መዝሙር አላቸው። ዮርዳኖስ ብሎ ሲያስቡ ዮርዳኖስ አንደኛ ቢብሊካል ዮርዳኖስ የሚባለው የመጽሐፍ ቅዱስ ዮርዳኖስ አለ፣ እስራኤላውያን ከግብፅ ሲወጡ ያቋረጡት እሱን ነው የሚዘምሩት። ግን ኢምፕሊሲትሊ በውስጥ ታዋቂነት ጥቁሮቹ ስለ ሚሲሲፒ እና ኦሃዮ ሪቨር ነው የሚያወሩት። አሜሪካ ስለሚገኙ ስለ ሁለት ወንዞች ወይም ስለ ሶስት ወንዞች ነው። ከደቡብ አሜሪካ ወደ ሰሜኑ ሲመጡ ከደቡብ ፓት ፍሮም ሳውዝ ቱ ኖርዝ በሚመጡበት ጊዜ የባርነት ስርዓቱ እየቀለለ ነው የሚመጣው። ዮርዳኖስ አሻገር እዛ ማዶ ኒድ ነው የነ ማርቲን ሉተር ኪንግ አንድ ቀን የሚለው ዋንደ የሚለው እንትኑ ስፒቹ ከዚሁ ከሙዚቃው ቅኔ ከሙዚቃው ካልቸር ነው የወጣው፣ ከጎስፕል ሙዚቃ ካልቸሩ ነው የወጣው። እና ያን ሳጠና የጥቁሮቹ መዝሙር ነፃነትንም ኢንቮልቭ ያደርጋል፣ ፖለቲካውንም ኢንቮልቭ ያደርጋል። በዝማሪያቸው ስፒሪቹዋሊቲ መንፈሳዊነትንም ኢንቮልቭ ያደርጋል ያስገባል። የእኛ እንዴት ነው ብዬ እኔ ስ ፕሮቴስታንት የፕሮቴስታንት መዝሙሮቹን እንጂ እዚሁ መጽሐፍም ላይ ያለ የፕሮቴስታንት ዘማሪዎች በነገራችን ላይ ሙዚቃውን ያጠናሁት እሱ ጋር ሲሄድ ብዙ አጣሁ። ስለ ሀገር የሚወራ በጣም ጥቂት ነው፣ ጥቂቱም እዛ ውስጥ አለ። እሱን አጣሁ። ከዛ በኋላ ደግሞ ወደ ኦርቶዶክስ ጋር ሄድኩኝ። የኦርቶዶክስ ዝማሬ ውስጥም አጣሁ። እግዚአብሔር፣ መንፈስ ቅዱስ፣ መላእክት ወይንም ሴንት እነዚህ ይነሳሉ በሁለቱ በፕሮቴስታንትም ክርስቶስ መንፈስ ቅዱስና እግዚአብሔር እዚህም ጋር እንደዚህ። ስለዚህ በማህበረሰብ ዘንድ ያለውን የማንቃት ስራ፣ ማህበረሰቡን ነፃ የማውጣት ስራ፣ ሞቲቬት የማድረግ ስራ ላክ እንዳረጋየውና ይሄ ነገር እንዴት ነው ፍለጋ ነው አሰሳ ነው ወደ ሴኩላሩ ሙዚቃ መጣው። ያው ሙዚቃ እንግዲህ እንደምታውቂው በሁለት ይከፍሉታል ሰዎች በአብዛኛው በዓለምም በኢትዮጵያም በፕሮቴስታንቱም በኦርቶዶክሱም በሁለት የተቀደሰና ሴኩላር ብለው ዓለማዊና መንፈሳዊ ብለው ይከፍሉታል። እንግዲህ ሶስተኛ አማራጭ መሀሉ ላይ ሳያስፈልግ አይቀርም ይመስለኛል። ስለ ሀገር ስለ ነጻነት የሚደረገው ዘፈን ነው ዝማሬ ነው ይቻላል አይቻልም የሚለው እሱ ላይ እንግዲህ እንትኑ ዋናው የዚህ ባለሙያዎች ቁጭ ብለው የማያቋርጥ ውይይት አድርገው መፍታት የሚገባቸው ነገር ይመስለኛል። ግን ለማንኛውም የጥቁሮች መዝሙር ውስጥ ያለው ቅመም የነጻነት የመንፈሳዊነት የምናምኑን በፕሮቴስታንትም በኦርቶዶክስ ውስጥ ሳጣ ወደ ሴኩላሩ መጣው። ወደ ዓለማውያኖቹ መጥቼ ሳይ ይሄ የሀገር ጉዳይ አለ፣ ውበት፣ ቢዩቲ፣ ላብ ምናም እነዚህን የመሳሰሉ ነገሮችን ያነሳሉ። እሱን ጥናት አረኩ። ከኢትዮ ዜማ ዳትካም ላይ ግጥሞቹን አወረድኩና ግጥሞቹ ላይ ላይን ባይ ላይን ትርጉሙን መንፈሱን ለመረዳት ሞከሩ። ይህንን እንግዲህ ይሄ ነው ያነሳሳኝ እና በዚህ ሂደት ውስጥ እኔ ዋና የምማረውና የተማርኩትን ነገር አፕላይ ያረኩበት። ለምሳሌ የአተረጓጎም ዘዴን እዛ ጋ አስገባው ማለት ነው። የኢትዮጵያ አተረጓጎም ዘዴዎች በባህል ውስጥ አሉ። ለምሳሌ ዋክስ ኤን ጎልድ ሰምና ወርቅ ማለት ነው። ዋክስ ኤን ጎልድ አንድምታ፣ ምሳሌያዊ አነጋገር
ወይም ሰብእና ማለበስ ፐርሰኒፊኬሽን ተርታዊ ትርጓሜ እነዚህ በእነዚህ ሁሉ ገብቼ ያቀረቡትን ግጥም ተረጎምኩና በአጠቃላይ የሙዚቃ የሊብሬሽን የነጻነት ሮል አለው ስለ ሀገር በጣም መታሰብ አለበት መቀንቀን አለበት ስለ አንድነት ስለ ሰላም ስለ ፍቅር ይሄ ፓርት ያስፈልጋል እና ማህበረሰቡ ይሄንን ነገር ከነሱ ይተብቃል እንግዲህ ሁለቱንም ነው የጠራዋቸው ማለት ነው ዘማሪዎቹንም እነዚህም ወደ ሀገር ጉዳይም መመለስ እንዳለባቸው ለመጥራት ነው ይሄንን እንግዲህ ካለማቀፍ በኋላ እናየዋለን ካለማቀፍ የነጻነት ትግሎች ጋራ ሙዚቃ ያለው ሚና አዎ የኛን አድዋ ላይ ያለውን ሚና አንስተን ዘም ላይ እንድንወያይ የሚያደርግ ነው ማለት ነው ትክክል እንደውም መጽሐፉን መጀመሪያ መታሰቢያነቱን አድርጋለሁ ብለህ የምትለው በኢትዮጵያ ሙዚቀኞች ይልና እንዲሁም ሳይታወቁ ሳይደነቁ ሳይከበሩ የሚገባቸውን ጥቅም ወይም የሚገባቸውን አድናቆትና አክብሮት ሳያገኙ ላለፉ የኢትዮጵያ ሙዚቀኞች ትላለህ በስተመጨረሻ ደግሞ ለቅዱስ ያሬድ ምስጋና እንታቀርባለህ ያሬድ እንደምንድነው ያመሰገንኩት አንኖኖችን ለምንድነው ያመሰገንኩት ያሬድ ይዞት የመጣው ዘውግ አለ ያሬድ ዜማ ለዓለም መተዋወቅ ያለበት ነው ኢትዮጵያውያን ሐሳባቸውን አምልኳቸውን መፈሳይ ነገራቸውን ጩውውታቸውን የሚገልጹበት መንገድ ለዓለም መታወቅ አለበት ቱባ ባህል አለን አሁን ማረግ ያለብን ምንድነው የተደበቀውን የባህል ኃይላችንን ካፒታላችንን እየጻፍን ማውጣት ነው አዲሱ ጄኔሬሽን አሁን ኮንፊውዝድ እንዳይሆን በሚችለው ቋንቋ ከግዕዙም ከአማርኛውም ከትግርኛውም ከጉራጌውም ከምኑም ያለውን የባህል ነገር ያውጡ ይሄ ነው ያለው ይያሉ መግለጽ ነው በዛ ብዙ ህዝብ ነው ያለው ዲያስፖራ በጣም ብዙ ነው ያለው በጣም ብዙ ነው የነሱ ልጆቻቸው ራሱ ኢትዮጵያን በደንብ ዌል ዲፋይንድ ካላረጉ ካልቸር የሌላቸው አባት የሌላቸው አገር የሌላቸው ሰሙየር ከሁለት ከሶስት ጄኔሬሽን በኋላ ናባዲ የሚሆኑ እንደ በቃ አይደንቲቲ ክራይሲስ እንዳይገጥማቸው ማገናኘት አለብን ማገናኘት ማቀብ አስፈላጊ ሲሆን ደግሞ ኮምፕሮማይዝ ማድረግ እነዚህ ሶስት ነገሮች ናቸው የሚያስፈልጉት ምናግዳቸዋለን ምናስቀጥለዋለን ኮምፕሮማይዝ ምናርገዋለን ቅድም ወደ አነሳኸው ስንመለስ ማለት ነው ሙዚቃን ማጥናት ፈለክ ከዛ ከጥቁር አሜሪካኖች የነጻነት ትግል ወይም ደግሞ እዛ ውስጥ ካለው በዘፈን በዜማ የሚገልጹት ስሜታቸውን ነጻነት መሻታቸውን ጭቆናውን የሚታገሉበትን መንገድ አየህና እኛስ ምንድነው ብለህ ስትል ይሄ ቅኝ ሳንገዛ ይኖርንበት ያገር ዳር ድንበር እንዲጠበቅ የተቀሰቀስንበት የተነሳሳንበት ማህበራዊ ትስስርን የፈጠርንበት እግዚአብሔር የፈጠረውን ምድር ወንዙን መልካ ያገር ናፍቆት ተራራውን ስለሽምብራው ጥርጥሩ ምናምን አላል እነዚህ ነገሮች በሙሉ የታሉ መንፈሳዊ ውስጥ እና በአጠቃላይ ዓለማዊ ውስጥ ተቀምጧል ተብሎ እዛ ጋራ ደግሞ የማንደርሳቸው ነገሮች አሉ ብለ ወደዛ መጣ በጣም ብዙዎቹን ደግሞ የፍቅርም ዘፈን የሚባሉትን እነሱንም ግጥሞችን እየተነተንክ የሰራሃቸው ነገሮች አሉ። በደንብ ማሰብ የሚገባን ነገር ያለ ይመስለኛል። አሁን እኔ ለምሳሌ ዘፈን አልሰማም። ስለ ሀገር የሆኑ ነገሮችን ደግሞ አልቃወምም። በግሌ ማለት ነው። መዝሙር ሰማለሁ። መዝሙር ደግሞ ስሰማ መጽሐፍ ቅዱሳዊ ያልሆኑ መዝሙሮችን አልሰማም። አሁን እኔ እንግዲህ ፐርሰናሊ በግሌ የምወስዳቸው ለመንፈሳዊ ነገር ይጥቀማል የምለው አካሄዴ ነው። ዋናው ነገር ምንድነው እዚ የሙዚቃ ባለሙያዎችም ሆኑ የስነ መልኮት ምሁራንም ይሆኑ መንፈሳዊ ነገርም ላይ ያሉ ሰዎች ይሆኑ ቁጭ ብለው ማሰብ ያለባቸው ነገሮች ይሄ ነው። አንደኛ ዘፈን የሚለውን እንግዲህ ይሄ ለተለያዩ ኢሞራል ለሆኑ ነገሮች ስነ ምግባርን ለሚያስለቅቁ ነገሮች የሚያጋልጡት አንድ ካተጎሪ ነው። አንድ ደግሞ መንፈሳዊ ነገርን አቅርቦ አምላክን ወይም ዲቫይን የሆነውን ነገር ሱፐርናቹራል የሆነውን ነገር የሚመለክበት አንድ ዘውግ ነው። ሶስተኛው ዘውግ ግን አምልኮም የለውም ዘማዊነትንም አሽሽንም አያስፋፋም ባሌ ለምለም ነው ማለት ነው። ለምሳሌ ወይም ጎንደር ለምለም ነው ትግራይ ለምለም ነው ወይንም ሀረር ለምለም ነው ወይም
የሐረር አካባቢ ባህል ጥሩ ነው የሚለው አይነት ግጥምና ዜማ ራሱን የቻለ አንድ አካል ሊሆን ይችላል። ከሴኩላሩ የወጣ ከስፕሪቹዋሉ የወጣ ራሱን የቻለ የህዝብ መዝሙር ልንለው እንችላለን። አሁን ዌስት ቨርጂኒያ ሮኪ ማውንቴን ዲስክሪፕቲቭ ነው፣ ገላጭ ነው፣ የሚገልጠው አገሩን ነው፣ መሬቱን ነው። አንጂጂ የምትለው ለምሳሌ አድዋ፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ ዘሪቱ ለምሳሌ አርቲፊሻል ቴክኖሎጂ በላይ በላይ ሰው ከራሱ እንዳይተያይ፣ ድንዛዜ በቁሳቁስ ደግሞ ፍቅር ወድቆ በሱስ ድንዛዜ አርቲፊሻል የሚታየው አርቲፊሻል የምንሰማው አርቲፊሻል ለሚለው እዛ ግጥሙ ላይ እንዳነበኩት እና ሺዝ አጌንስት ቱ ፖስት ሞደርን ላይፍ። ይህን ደግሞ ጂጂ በሌላ ቦታ አገሬን አልኩኝ የሰው ከብት እያየሁ ብላ ከኒውዮርክ ወይም ከሎስ አንጀለስ ውስጥ ከሚታዩ ትልልቅ ፎቆች ይልቅ አዝመራው ታየ ነው የምትለው። ዛሬ በሱ ሀገር ትዝታው ገደለኝ የሰው ከብት እያየሁ እያንገበገበኝ ውሃ ጃሪ ውሃ ፖሊሱ ያባቴን በሬዎች እናት የመሰሉ አዝመራ ምን ይመስላል ለሚለው ለአንድ ሰው አዝመራ ሲያድግ ጎንበስ ቀና እንደሚል ኤክስፕረስ ስታደርግ ንፋስ አዝመራው ሲያድግ እንዴት እንደሚያወዛውዘው ጎንበስ ቀና እያለ አዝመራው ከፊት ኤግዛክትሊ። አሁን ዳስ ፎንድ ኦፍ ካልቸር ከባህሉ ጋራ ነው ያለው ፍቅሯ እንጂ ከሌላ ጋር አይደለም። ስለዚህ አድዋን ሴሌብሬት ማድረግ የዚህ የሙዚቃው ክላሲፊኬሽን ሪቪዥን እንደሚያስፈልገው ይሰማኛል። ቅድም እንዳልኩሽ በግሌ እኔ በጣም ደስ የሚለኝ ያን ስሰማ ነው። ስለ ሀገር የሚደረግ ነገር ላይ ግን ተቃዋሚ አይደለሁም፣ እንዲያውም ጥሩ ነው። ምክንያቱም አባቶቻችን ወደ አድዋ ጦርነት ሲሄዱ ይዘውት የሄዱት እዛ የመጽሐፉ ፒክቸር ላይ ቤተ ክርስቲያን ሄዳለች፣ ከበሮ ሂዷል፣ ጸናጽል ሂዷል፣ ዛዝማሪ ሂዷል። ግፋ በለው ወረ በለው ቢልም ጦርነት ነው፣ አገር ግን እንዳታስነካ የሚል ቅስቀሳ ያደርጋሉ። ይሄ እንግዲህ ቀረርቶ የምንለው ነው። በነገራችን ላይ በኢትዮጵያውያን በስነ ግጥሞቻቸው ክሪቲክ ይሰራሉ፣ ትችት፣ የፖለቲካ ሂደትን ወይም ርዕይን ቪዥንን አመላካች የሆነ ነገር ይናገራሉ። የአስተዳደር ችግርን ወይንም ጉድ ገቨርነርስ እጥረት ሲታይ በግጥም ይተቻሉ። ጨካኝ የሆነ ንጉሥ ሲነሳ በግጥምና በዜማ ያቀርባሉ። የእነሱን ባህላዊ ኢንትራክሽን ወይንም የሚያዩትን ነገር ኤክስፕረስ ማድረጊያ ነው። አየሽ፣ እዛ ላይ ነው ትልቁ ነገር። ኢትዮጵያውያን ባህል አላቸው። ባህላቸው ነገሮቻቸውን እንዲህ ነው የሚያደርጉት ብዬ ኢትዮጵያውያንማ ባህላቸውን በመጠኑ ያውቃሉ። ለማያውቁት ነጮች እና በዲያስፖራ ላሉ ባህል ለሌላቸው የዝም ብሎ ኢትዮጵያዊ አባቴ ከኢትዮጵያ ነው ለሚለው የዲያስፖራ ማህበረሰብም ስለሚያስፈልግ ነው በእንግሊዝኛ የሞከርኩት። እዛ ላይ ደግሞ አንኖውን አርቲስት ይላል፣ ቱዚ አንኖውን አንሴሌብሬትድ የሚላለ እነዚህ ላልታዩ ላልታወቁ ገጣሚያንና ደራሲያን። አሁን ብዙ ሰው ዘፈኑን የሚዘፍነውን ሰው ነው የሚያውቀው። ፎርሹር አበበ መለሰን በቲቪ ካልሆነ በአካል ብዙ ሰው ላያውቀው ይችል ይሆን ይሆናል፣ አላውቅም። ወይንም ይልማ ገብረአብን አሁን የድሮዎቹ ደግሞ እኔ ነኝ የደረስኩት ብለውም አልጻፉም። ስለዚህ እንደዚህ አንዳንድ አገራዊ የሆኑ ነገሮች አሉ። አሁን ቼበለው ረ ቼበለው ምንድን ነው? ፈረሱን እኮ ነው የሚለው፣ ሂድ አገር ግን ዳር ድንበሯን ጠብቅ ነው። ለአገሬ አጥንቴ ከስከስ የሚለው እንደማለት ነው። ስለዚህ ይሄ አገራዊ የሆነውን ነገር አንድ ካታጎሪ መስጠት አለባቸው የሙዚቃ ባለሙያዎች። ቁጭ ብለው ዲቤት አድርገው መሀል ላይ ያለውን ነገር ማድረግ አለባቸው። አሁን ኮቪድ ላይ ለምሳሌ ሸዋሸዋ ነው እጅን ታጠብ የሚለው ሸዋፍትግ ሸዋ ምን ማለት ነው? ሸዋ የሚለውን በኋላ ነው የገባኝ። ፍትግ ገብቶኛል። የውሃው መሰለኝ አላውቅም። ሸዋ እያለ ምን አሁን እሱ የሰውን ከአዌርነስ የሚሰጥ ነው። የኢዱኬሽን ተማር ልጅ አሁን ተማር ልጅ ጥሩ ነው። አዎ በጣም አንድ ችግሩ ምንድን ነው? አዎ ያለ ትምህርት ምንም ነገር አይሆንም የሚለው ብቻ እሱ ሌላ ነገር ቢሆንም ግን ትምህርትን ያነቃቃል።
እንዴ አዲስ አበባ የትውልድ መንደሬ ምንድነው? ኮሎራዶ ሪቨር እንደሚለው ማለት ነው። እነ ዌስት ቨርጂኒያ እንደሚሉት፣ ሮኪ ማውንቴን እንደሚሉት ማለት ነው። እንደዚህ ያለ አይደለም እነ ጆን ዴንቨር እነሱ እንደሚያቀርቡት ማለት ነው። ስለዚህ መርካቶ ሰፈሬ ያን መርካቶ ምንድነው ሲባል አንደኛ በቪዲዮ፣ ሁለተኛ በስዕል፣ ሶስተኛ በግጥም በዜማ የመርካቶን አትሞስፌር አሁን ጸጋዬ ገብረ መድኅን ይጻፋል አይደለም መርካቶ ግጥሙ አይ መርካቶ አንዱ ቀምቶ አንዱ በልቶ አንዱ አባልቶ ምናምን ይያለ ሲናገር you can imagine አዎ መርካቶ ምን እንደሆነ አይቶ ማያቅሰው እንኳን ይረዳዋል። ስለዚህ አብዱኪያር መርካቶ ሲል ስለ ሀገር ነው። ይሄን ነገር ለደስታ አይደለም የምንሰማው፣ ለደስታማ የምንሰማው ነገር አይደለም። ይሄ ስለ ሀገር ለማወቅ የምንሰማውን ነገር እንደዛ አርገን መውሰድ አለብን። ትዝታችንን ለመቀስቀስ፣ ለማስታወስ፣ ወደ ኋላ ለመመለስ፣ ጎረቤቶቻችንን አብረው ይኖሩትን ለማስታወስም ሊሆን ይችላል። የሀገር ናፍቆትንም ለሀገር ፍቅርንም በናፍቆቱ ላይ ደግሞ የሀገር ፍቅርን ሀገር ማሰብንም ያን ነገር መቀስቀስ ሊሆን ይችላል። የኢትዮጵያ እንትኖችን ባጠናሁት መሰረት ኤክስትሪም እንዳይሄዱ የስፕሪቹዋሊቲ እንደተጫነችው ያስታውቃል። መንፈሳዊነት ለምሳሌ መፋታት ደግ ነው የሚል አንድ ሊገኝ ይችል ይሆናል። በብዙ መፋታትን ሁሉም ሰው ሁሉም ሙዚቀኛ ዘፋኙም መንፈሳዊውም ይሄ ደግሞ መሀል ላይ ሊፈጠር ይችል ይሆን ብለን የምናስበው አዲሱ ዘውግ እሱም ይቃወማሉ። መፋታት አይቀበሉም፣ ደግነትን፣ ፍቅርን እነዚህን ምክንያቱም መንፈሳዊነት ተጭኗቸዋል ማለት ይቻላል። ማለት ካልቸሩ ኢን ዘ ካልቸር መንፈሳዊ ካልቸር የሚበዛው ሪሊጂየስ ካልቸር ብለን እንወስደው በዛ ውስጥ ስላሉ ማህበረሰቡም ስለማይቀበላቸው እንፋታ የሚል ዘፈን ክፉ ሰው ጥሩ ነው የሚል ዘፈን ሰምተን ነገር ቢኢቪል የሚል የለም። ማለት እነሱም እኮ ሰምሃው የሚፈሩት አካል አላቸው ሱፐርናቸራል ዘፋኝም ቢሆኑ። ስለዚህ እሱም በእርግጥ ገጣሚዎቹ ሊሆኑ ይችላሉ ይህን ያደረጉት፣ ግን ሶስት ዘውግ መፈጠር አለበት ብዬ አስባለሁ። ትልቁ ግን ጥያቄ ምንድን ነው? እያንዳንዱ የራሱ የሆነ የእምነት አንቀጽ አለው። አገር እንኳ አሁን ለምሳሌ አሜሪካኖች ኢትዮጵያዊ መሆን እንዲችሉ ከተፈለገ ፕሮሲጀር አለው፣ ሁሉም ስርዓት አለው፣ ገደብ አለው። ሁሉም ወጡን መስራት አለበት ወደ ማለት ነው የምትመጪው። ማለት አሁን ዘፍናለሁም ዘምራለሁም የሚል ነገር የሚሰራ አይመስለኝም። የዚህ መተዳደሪያ እኮ ደንብ አለ። ዘፈን አንፈልግም ብለው የተደራጁ አካላት አሉ። ዘፋኙ እዛ መጥቼ ልስፈን ወይም እዛ መጥቼ ልዘምር እዛ ደግሞ ልስፈን የሚል ማስፈቀድ ያለባቸው አይመስለኝም። ምክንያቱም ኮሎ እና እነሱ አሁን ዘፈኑን ከመረጡ ቢዘፍኑ ዘማሪዎቹ ደግሞ ዘፈን ጋር ሄደን ዘፍነን የቤተ ክርስቲያኑም ስርዓት አለ፣ ህግ አለ፣ አተረጓጎም አለ። እዚህ ጋር አንድ ጥያቄ ልጠይቅህ። ሙዚቃን በሁለት ከፈልነው አለንና ዓለማዊና መንፈሳዊ ወይም ዘፈንና መዝሙር አለውና በዛ በኩል ከፈልነውና ከዘፈንና ከመዝሙር መሃል ደግሞ አንድ ነገር መፈጠር አለበት። ስለ ሀገር፣ ስለ ማህበራዊ ህይወት ወይም ደግሞ ስለ ተፈጥሮ፣ ስለ ሀገር ውበት እንዲህ አይነት ነገሮችን የሚቀሰቅሱ ነገሮችን ደግሞ ያስፈልጋል ብለን አለን። እንደገና ይዘትና ያንን ይዘት ደግሞ የሚቀርብበት ሰውነት ወይም ቦዲ ኮንቴንት እና ኮንቴነር ብለህ የምትለው ነገርም አለ። በጣም መልካም ዘፈንም ቢሆን የሚያቀርበው የሚናገረው ነገር ፍቅር ቢሆንም የሚቀርበው ነገር እንቅስቃሴው ደስ የሚል ቢሆንም የሚስብ እና ጥሩ የሚያነቃቃ ነገር ቢሆንም ያንን የሚዘፍነው ሰውዬ የሚያሳየው ባህሪ እንደዚህ አደንዛዥ እጽ ሊሆን ይችላል፣ ዝሙት ሊሆን ይችላል። ያንን የተሸከመው ቦዲ ያ ሲሆን ሰዎች ደግሞ ተፈጥሯቸው እንደዚህ አይነት ሰውን መከተል ዝነኛን፣ በተለይ ወጣቶች ዝነኛን ሰው የሚያደንቁትና የሚወዱትን ሰው ከነ ባህሪው የመከተል ነገር ስላለ አብሮ ደግሞ የመጣል ነገር አለ። እሱን እንዴት ይታያል የሚለውንም ነገርና ሁሉን ነገር ዘፈን ኃጢአት ነው ብሎ መድፈንና መዝጋት ብቻ ሳይሆን ማየት፣ መመርመር፣ መምረጥ፣ የራስ ማድረግ ነው የሚሻለው ወይስ ሙሉ በሙሉ ያንን ነገር መዝጋት ከሀገር፣ ከታሪክ፣ ከባህል ወይም ራስን መግለጽ ከመቻል መገንጠል አይሆንም ወይ? እንግዲህ አጠቃላዩ ይሄ ነው። ዘፈን ሳይሆን ሙዚቃ ነው እኔ የጻፍኩት። ሙዚቃ ውስጡ ምን አለው? ሙዚቃ ወደ ዘፈን ዘፈንም አለው
ዝማሬም አለው ሙዚቃ አለ አይደለም አጠቃላይ ያሬዳዊ ዝማሬም አለውና በሙዚቃ ውስጥ ክርክሩ አንደኛው ኃጢያት ነው አይደለም የሚለው አሁን የኃጢያት ትርጓሚያችን እንደ እንትናችን ይለያያል ኃጢያት የሚባለው ዱስ ኤንድ ዶንዱስ አድርግ አታድርግ ብቻ አይደለም ኃጢያት ባይ ኮንሲኩዌንስ ሲን ባይ ኮንሲኩዌንስ ሲን ባይ ኢምፕሊኬሽን እንደዚህ ስጋ መብላትም ወንድምህ የሚሰናከል ከሆነ ተወው ይላል ባይብል እኮ ስጋ መብላት እንኳን አሁን ለምሳሌ እኛ ወደ ዋና ቦታ በሱፋን ሄድም ራት ስንጠራ በዋና ልብስ አንገባም አው ኖርምስ አሉኩ ማህበረሰቡ የተቀበላቸው ህግጋቶች አሉ። ስለዚህ አሁን አለመጨባበጥ እንዴት ሊከብድ ይችላል? መጨባበጥ ባህል ሆኖ ስለቆየኮ ነው እንጂ አለመጨባበጥ እንዴት ሊከብድ ይችላል? ሃይ ሂትለርም ሰላምታ ሰጥቶ እንደዚህ ማለፍ ይቻል ነበር ግን ችግሩ ምንድነው? መጨባበጥ ባህል ሆኗል እና አንድ ቦታ ላይ ባህል ከሆነ በኋላ ዲኮንስትራክት ማድረግ አይቻልም። ስለዚህ የማህበረሰቡ ባህል አለ የቤተክርስቲያን ባህል አለ የኦርቶዶክስ ቤተክርስቲያን የፕሮቴስታንት ቤተክርስቲያን ባህሎች አሉ። እነዛ ባህሎች ጎጂ ሆነው እስካል ቀረቡ ድረስ ሊካሄዱ ይገባል። ስለዚህ አሁን ይሄን ነገር ኃጢያት ነው አይደለም የሚለው ብቻ ሳይሆን ኮንሲኩዌንሱም አለ። አሁን እንቶ ነገሩን የኃጢያት ፓርት ብለን የለየነው አለ በቃ ያንን ወደዋለሁ የሚል ሰው እኮ ለሚያደርገው ነገር ይጠየቅበታል። አልወድም የሚሉ ሰዎችም መተቸት የለባቸው መማማር ነው ያለባቸው። ዘፈን ኃጢያት ነው የሚለው ሰው ማስተማር ነው ያለበት ዘፈን ችግር የለበትም የሚል ሰው ማስተማር ነው ያለበት የኔን በግድ ተቀበል ራሱ በዲሞክራሲም ራሱ አያስኬድም እንኳን በ ስለዚህ ካልቸሮች አሉና ካልቸሮች መጠበቅ አለባቸው። የኦርቶዶክስ ቤተክርስቲያን ለይታቸዋለች አሁን እዛ ውስጥ ነው እኛ እንዲሆነ ነገር እየፈልግን ያለ ነው። ይሄ ሰው የሚነቃቃበት አሁን ለምሳሌ ዘሪቱ ያነሳችው ሶሻል ክሪቲክ እና ኢንቫይሮንመንታሊስቱና በትቀርብ ሞር የሚያዋጣት ይመስለኛል። እኔ ለሷም ሰጠው ምክር ነው ለምሳሌ አርቲፊሻልን ስታይ ደጉ አባቴ ክፉ ባሏ የሚለው አሁን የሶሻል ክሪቲክ የጾታ እኩልነት የቤት ውስጥ አስተዳደር መቃወስን ዲስኦርደርን ነው እዚጋ ኤክስፕሌን ያደረገችው። እና ሁላችንም እኮ ፌስ የምናደርገው ነው የነገረችን እሷ የምታቀርበው እንደዚህ ሶሻል ክሪቲክስ ሆና ጅጅም ያቀረበችዋል አለ አይደለም። ይሄንን እነዚህን ሁሉ ነገሮች አስቦ ከዛ ውስጥ ያለውን ነገር አንጥሮ አውጥቶ መማር የሚቻልበት ነገር ካለ እሱን በውይይት ማድረግ ነው። ነገር ግን አሁን ዝም ብለን አሁን በዚህ በቪዲዮ በቲቪ በሬዲዮ የምንሰማቸው ሙዚቃዎች እንዳሉ ሆኖ እረኞች የገጠር ሰዎች አሁን ለምሳሌ አንድ የሰርግ ጊዜ አሁን የምንጃሮች የሚጨፍሩት ምንድን ነው? ኃይሎ ጋሽቦ ኃይሎ ጋሽቦ ምንድን ነው? ረጅምናት ለማለት አይደለም ሌላ ነገር ያለው አይመስለኝም። ህም ነው ይላሉ። ምንድን ነው ህም ነው ማለት? የሚደነቅ ነው ማለት ሊሆን ይችላል አላውቅም። አንዳንድ እንትን የሚሉ አሉ። ግን እነዚህ ነገሮች ማየት ይቻላል። በዛ ውስጥ ደግሞ የቲሞችን አሁን የሙዚቃ ቲሞች እኛ ጋር ለምሳሌ ውበት በዘፋኞቹ ውበት አገላለጽ ኤክስተርናል ነገር ላይ ይበዛል። ለምሳሌ ቁመት ሽሎጋ ነው ይላል ሙልቀመለሰ ቁመታቸው ሎጋ ያልሆኑት ያን ሲሰሙ ይደሰታሉ ወይ? ዳስ አናዘር ስቶሪ። የሆነ ትሩዝ ሙሉ ትሩዝ ሊያቀርብ አይችልም። ዲስትራክሽንም አለው ኮንስትራክሽንም አለው። እና እኔ ያኛው ሶስተኛው ዘውግ ሀገር ላይ ያለው ነገር ኮምፕሮማይዝ ይደረግ እንደሆነ አላውቅም። ያኛው ግን አንዳንድ እንትኖች አሉት። ለምሳሌ ፊዚካል አፒረንስን በጣም ያደንቃል። ዋል በስድ ንባብ በግጥም በምንድን ነው በመጽሐፍ ሲሆን ምንም አይደለም። ዜማው ሲጨመር አይደለም ኃጢአት የሚሆነው። እሱ አንዱ ነው። ኃጢአት የሚለው አለ የውጤቱም አለ። ሌላ ጠለቅ ያለው ነገር ግን ምንድን ነው የዘፈን ለምን ትሰማለህ የሚለው መመለስ አለበት። ሰው የሚመልሰው መልስ ምንድን ነው? ያስደስተኛል፣ መንፈሴን ያረካኛል ነው። ፈላስፋዎቹም የህይወት አልቲሜት ግቡ ፈንጠዚያ ወይንም ሐሴት መሆን ማድረግ ነው፣ ፕሌዠር ነው ብለው ነው የሚያስቡት። የዲሞክራሲም የመጨረሻ ግቡ ሰዎች ሀፒ እንዲሆኑ ነው። ሀፒነስ ነው። ስፒሪቹዋልም ሀፒነስ ነው። ስለዚህ አሁን እነዚህ በስፒሪቹዋል ዓለም ውስጥ ያሉ ሰዎች
ደስታና ሐሴት የሚሰጠኝ ከእግዚአብሔር ጋር የማደርገው ኮኔክሽን ነው። አይ ዶንት ኒድ ኤኒ ነገር ሶሎ ስክሪፕቸራ በቃ መጽሐፍ ቅዱስ የበላይ ሳይሆን መጽሐፍ ቅዱስ ብቻ በቂ ነው የሚሉ ናቸው። ይሄኛው ዘውግ ይሄኛው ደግሞ የለም መጽሐፍ ቅዱስንም እቀበላለሁ ደግሞ ይሄኛው ለአእምሮ የረፍት ይሰጠኛል የሚሉ አሉ። ስለዚህ አንዳንድ ሰዎች ምንድን የሚሉት ለፕሌዥርም ለሃፒነስም ለሐሴትም አልሰማ ምክንያቱም ኦልሬዲ ያንን ሐሴት ደስታ ምኑን ከክርስቶስ ወይንም ከእምነቴ አግኝቼዋለሁ የሚሉ አሉ። በነገራችን ላይ የስፒሪቹዋል መዝሙር ሲባልም እኮ በዊችክራፍቶችም አላቸው አይደል? እነዚህ ትራዲሽናል እምነቶችም ጥንቆላ ቤትም ያሉት እኮ የራሳቸው የዘፈን እንትን አላቸው የራሳቸው ደግሞ አለ ግባ ብለው ምናምን ምናምን ብለው መንፈሱን የሚጠሩበት የራሳቸው አለ። እሱንም እኮ እንቃወማለን። ስፒሪቹዋል አጌንስት ዊችክራፍት እንትን እና ዘፈን ጋር እንቃወማለን ነው ይሄኛው ፓርት የሚለው። ስለዚህ ሀፒነስ ለማግኘት ዘፋኝ ጋር አልሄድም፣ እኔ ደግሞ ሀፒነስ ለማግኘት ዘፋኝ ጋር አልሄድም ከሚሉት ነኝ። ታዲያ ዘፋኝ ምን መሆን አለበት? ዘማሪ ምን ኢማንስፔሽን ሊኖረው ይገባል፣ አስተምህሮ ሊሰጥ ይገባል፣ ትምህርት የሚሰጥ ማህበረሰቡን የሚያነቅ እንደ ሸዋፈትግ እንደማለት ነው። እሱ ነው። ሌላው አብሮ የሚነሳው ምንድን ነው? ኖት ኦንሊ ዘ ኮንቴንት ይዘቱ ብቻ ሳይሆን ኮንቴነሩም ያስፈልጋል። የውስጥ ሰብእና በውጭ ሰውነት ሆልድ ካልተደረገ አይገለጽም። የሰው ደግነት ውስጡ ብቻ የሚፈላ ነገር አይደለም። ደግነቱ በኮንቴነሩ በኩል ይወጣል። በእጁ በአይኑ በሚሰጠው በሚቀበለው ነገር ይወጣል፣ በተግባሩ። ስለዚህ ውስጥ ያለ መጽሐፉም እኮ ይላል ሰው በልቡ የሚያስበውን ነው አይደለም የሚያወጣው፣ ከልብ ሞልቶ ነው የሚወጣው ነው የሚለው። ስለዚህ ደግ ልትኮኚ በውስጥሽ ችለሽ በውጭሽ ደግ ላትኮኝ አትችም ነው። ስለዚህ የኮንቴንቱና ኮንቴነሩ አልተዋህደም። ዋክ ዩር ቶክ ቶክ ዩር ዋክ ይሉታል ፈረንጆቹ። የምትናገረው ኑር፣ የምትኖርበትን ተናገር። ያልተጽናና አጽናኝ ነው ዘፋኝ ይላሉ ስፒሪቹዋሎቹ። እሱ ዲፕረስዶ ነው። አሁን ለምሳሌ ዊትኒን፣ ሳም ኩክን፣ ሌሎችም ከቸርች ወጥተው ነው ዘፋኝ የሆኑት እና የሚያነሱትን ነው ምነግርሽ የጠፉት አሽሽና ሌላ የደስታ ምንጭ ሲፈልጉ ነው። ኮኬን ድራግ ምናምን ውስጥ ገብቶ ነው የሞቱት። ምክንያቱም ዘያርና ሳቲስፋይድን ሀው ካም ያረኩ አርኪ ይሆናሉ ነው የመንፈሳዊ እንትን። እነዛ ደግሞ የለም እግዚአብሔር ነው የፈጠረው ድምፅን የፈጠረው እሱ ነው በሚል ነው። ብቻ ዞሮ ዞሮ ግን ይሄ ለሁለት የተከፈለውን ነገር ባለሙያዎቹ ስቴክሆልደርስ ማን ነው ቴዎሎጂካል ኢንተርፕሬቴሽን ቢብሊካል ኢንተርፕሬቴሽን ማለት ነው። መጽሐፍ ቅዱሳዊ አተረጓጎም ላይ ያሉ የሃይማኖት መሪዎችም የሙዚቃ እንትኖችም እንደዚህ ተሰባስበው ጥናት ማድረግ ያስፈልጋል። አንተ እንግዲህ በመጽሐፍ ሶስተኛውን አማራጭ ለማቅረብ መንደርደሪያ አድርገዋል ብዬ አስባለሁ። ግን እዚህ ጋር ደግሞ አንድ ሁለት ጥያቄዎች ያልተመለሱልኝ ብዬ የማስባቸው ነው። መታቀብ ልለው እችላለሁ ወይም ማዕቀብ ልለው እችላለሁኝ። ማዕቀብ ለምሳሌ መንፈሳዊ ህይወት ውስጥ ነው ያለውስ ልበልና፣ እዛ ውስጥ ይሄ መንፈሳዊና ለማዊ ተከፍሏል። መንፈሳዊ ነገር ውስጥ ነው ያለው፣ መንፈሳዊ መዝሙር ውስጥ አንተ ፈልገህ እንዳጣኸው ሌሎችን ፈልገው እንደሚያጡት እርግጠኛ ነኝ። በጣም ጥቂት ነገር ነው ሊኖር የሚችለው፣ ሀገርን፣ ህዝብን፣ አንድነትን ጥቂት ነገሮች ናቸው የሚኖሩት። ብዙ ታሪካችን፣ ባህላችን፣ አንድነታችን እነዚህ ስነ ቃሎች ውስጥ እነዚህ ግጥምና ዜማ ውስጥ እነዚህ ፉከራ እነዚህ ነገር ውስጥ ናቸው የመጡት እና ይህንን ነገር ሲቀር ሲተውና ያንን እንደ ዘፈን ቆጥሮ እዚህ ጋር ብቻ ነገር ሲሆን አንደኛ ከታሪክ መነጠልና ራስን ወደ መፈለግ ወይም ማንነት ወደ መፈለግ ሲገባ ደግሞ እዛ ነገሮች ውስጥ የማግኘት ነገርን ማዕቀቡ ይኖርና በተለይ ወጣቶች ራሳቸውን በሚፈልጉበት ሰዓት ላይ ከዛ ማዕቀብ ውስጥ ወጥቶ እነዛን ነገር የመፈለግም ሊሆን ይችላል። ሁለተኛው ማዕቀብ ደግሞ ብዬ የሚለው ነገር ደግሞ ራስን የምንገልጽበት መንገድ አለ። የምንኖርበትን ማህበረሰብ፣ የምንኖርበትን ሰፈር፣ ለትዳር አጋራችን ያለን ፍቅር ወይም ደግሞ ሜዳ ተራራውን ያደግንበት መንደር ሊሆን ይችላል። እነዛን ነገሮች በዚህ መንፈሳዊ መዝሙር ውስጥ ይሄ ዘፈን ነው ተብሎ ይባል መግለጽ ወይም ስናጣውና ያንን ነገር መግለጽ ስንፈልግ ለእኔ ደግሞ የተሰጠኝ ዜማና ግጥም ከሆነ ለምሳሌ ለአንዱ ጋዜጠኝነት ይሰጠዋል፣ ለአንዱ ድርሰት ይሰጠዋል፣ ለአንዱ ደግሞ ያው መክሊት የምንለው አለ፣ ለአንዱ ደግሞ ስዕል ይሰጠዋል፣ ለአንዱ ደግሞ ሌላ ነገር ይሰጠዋል። ለእኔ የተሰጠኝ ደግሞ ፈልጌ ያገኘሁት ይሄ ነገር ሲሆን
በሃይማኖት ውስጥ ያ ዓለማዊ ተብሎ የሚሸማቀቀው ነገር ውስጥ ሲሆን በጎን እየወጡ ያን ነገር የማድረግ ወይም ደግሞ የመሄድ ያንን ማዕቀብ የሰው ልጅ ማዕቀቡን መበጠስ ይፈልጋል አይደለ? ያንን ነገር ፈልጎ የመሄድ ነገር ይኖራል እና በዛ መሀል እንዲያይን ነገሮች ይፈጠራሉ። ምንድን ነው ችግሩ? በቃ ይህንን መርጬ እኔ አሁን ቅድም እንደምትለው በተግባርም የማሳይ ከሆነ ዘፈኖቼ ውስጥ የምገልጻቸው ነገሮች ምንም ዝሙትን፣ አደንዛዥ እጽን፣ ነፍስ መግደልን፣ እንዲህ አይነት ነገሮችን ወይም የሰው ሀብት መንጠቅን፣ እንዲህ አይነት ነገሮችን የማይገልጹ ከዛ ውጭ ያሉ ሰፊ ነገሮችንም በዚህ ውስጥ ሊከለከል አይገባም እና ብሎ ወደ ዘፈኑ የመምጣት ነገርና እዛ ደግሞ የመወገዝም ነገር እንደዚህ ያለ በሁሉም ሃይማኖቶች ውስጥ ማለት ነው። እና ይህንን ማዕቀብ ወይም መታቀብ እንዴት ትገልጸዋል? አሁን ከተናገርሽ እኮ ሰውየው ዝሙትን፣ የባዕድ አምልኮን ለማነቃቃት ፍቺን፣ ፎርኒኬሽን፣ ስግብግብነትን፣ ኢሞራሊቲን የመሳሰሉትን የሚያነቃቃ ከሆነ አንድ ነገር ነው። እሱን ትቶ ግን አንድነትን፣ ፍቅርን፣ እግዚአብሔርን መፈለግን፣ መንፈሳዊ መሆንን ካረግ ነው እኮ የህዝብ መዝሙር ይባላልም። አሁን የህዝብ መዝሙር ላይ እኮ ስለ ውበት ስለ ሀገር ነው እንጂ የህዝብ መዝሙር የህዝብ መዝሙር ማለት ህዝቡ እውን አድርጎ አሁን ለምሳሌ አሞራ በሰማይ ሲያይሸዋል አይነት ነገር ወይም ሎሚ በወረወረር ምናምን የህዝብ ከሆነ በኋላ ማንም ኦተሩ ምኑም የማይታወቀው የህዝብ መዝሙር ተብሎ ሊቀመጥ ይችላል። ግን አለ አይደለም የህዝብ መዝሙር አሁን ባለፉት መንግስታት ውስጥ ኢትዮጵያ የህዝብ መዝሙር እነዚህ ነገሮች እኮ ዘፈን አይባሉ ብሔራዊ መዝሙር። አሁን አየሽ እነዚህን ካወጣሽማ ዘፈን የሚለውንም ስም እኮ እሱ ላይ ነው እኮ መወያየት ያለብን። ዘፈን የሚለውን ስም መተው አለብን። ሰዎቹ አሁን አንቺ ጥሩ ሰራተኛ እንድትኮኝ የሚያነቃቃ ለምሳሌ ሰው ከተሰማራ እንደየስሜቱ የሚለው የመንበረ ዘፈን ነው እንግዲህ ኮንቴንቱ አይደለም። አየሽ ይሄ እኮ ነው አሁን እንትኑ ችግሩ። እኔ የሚመስለኝ ምንድን ነው አሁን ለምሳሌ ስለ ሀገር ለምን ዘማሪዎች አይዘምሩም? አየሽ ስለ ባህሉ ለምን ዘማሪዎች አይዘምሩም? ለምን እስቲ ለምንድን ነው ግን? አዎ እሱ ነው አሁን እኮ ትምህርት ነው። ከተሰማራን በቤተ ክርስቲያን ነው አይዘምሩም? አዎ ምክንያቱም አሁን ኢን ዘ ቸርች ችግሩ ምንድን ነው ቤተ ክርስቲያን ውስጥ እዛ የሄድ ነው አገርን ለማድነቅ አይደለም እግዚአብሔርን ነው የሚል ነው። እሺ እንደዛ ከሆነ ደግሞ ሰው የእግዚአብሔር ፍጥረት ሰው ይሄንን ሰው ከተሰማራን እየዘፈነ ቢገኝ እንደየስሜቱ ከዋለ ካደረ አይቀርም ማፍራቱ የሚለውን ነገር እየዘፈነ ቢገኝ ምንድን ነው ኃጢአቱ? እየዘፈነ አይደለም ማለት ነው እኮ እሱ ምን ይየው አሁን ዘፈን ዘፈን የሚለውን ለሁለት ነው የሚከፍሉት። ያው ይሄ ዲፕ የሆነ ዲስከሽን ያስፈልገዋል በተለይ ባለሙያዎቹ ለዝሙት፣ ለርኩሰት፣ አገር ለማፍረስ፣ ለባዕድ አምልኮ የሚደረጉ ለምሳሌ በቆሮንቶስ ቤተክርስቲያን አንዳንዴ እስራኤላውያን የሚያደርጉት እኛም ጋር የሚያደርጉት አለ አይደለም? ራቁት መደነስ አለ አይደል? እዚህ አሁን ሰው እኮ በመዝሙር ራቁቱን አይደንስም። ዋይ በነገራችን ላይ ዘፈንና ቢቱ እየጨመረ በመጣ ቁጥር ሰው ማሰብ ያቆማል። ትንሽ ቆይቼ አብራራልሻለሁ። በዚህ ነገር የሚያደርጉ ሰዎች ዘፋኞች ናቸው። ስለ እግዚአብሔር፣ ስለ መንፈሳዊ ነገር፣ ስለዛ ዘማሪዎች ናቸው። አሁን መሀል ላይ ያጣንበት ካልቸር፣ ባህልና የተለያዩ ነገሮችን የሚያቀነቅኑ ማለት መልካም ነገሮች አሉ። እንስራ፣ እንተባበር፣ ሁሉም ቢተባበር፣ ሁሉም አንድ ቢሆን፣ ጎጃም ያረሰውን ለጎንደር ቢሸጥ፣ የሀረሩ ለወለጋ፣ ይሄ አንድነት ነው አይደለም? አድዋ፣ ወንዝሽ ተራራው ማመሩ አገሪ፣ እነዚህ ነገሮች የት ይሁኑ ነው? ሰላም የማህሙድ አህመድ አሁን በቅርቡ የሰላም ሰው ነው። ችግሩ ምንድን ነው? ለምሳሌ አዋፍት ሲዘምሩ ብሎ ደረጀ ዘምሯል። አንዱ ደግሞ ስለ አዋፍት ስለ ዛፉ ደግሞ አንዱ ዘፍኗል እና ዘምሯል። ያስባለው ኮንቴነሩ ነው የተሸካሚው ልንለው አቅራቢው ሰውነት። ስለዚህ አሁን እኔ የምለው ባህልን ለማቀንቀን የሚያስችል እድል አለ በዚህ መጽሐፍ። ያን ማድረግ ያለባቸው ዘማሪዎችም ስለ ሀገር ስለ ባህል መዘመር አለባቸው ድምፃቸውን ተጠቅመው። ወርሺፕ ግን ማድረግ ያለባቸው እግዚአብሔርን ነው። አሁን ለምሳሌ ለእግዚአብሔርም ለሰውም እናጨበጭባለን። ለእግዚአብሔር ስናጨበጭብ በውስጡ አምልኮ አለው፣ መገዛት አለ። ለሰው ስናጨበጭብ ግን አፕሪሺሽን ብቻ ይቆማል። ዊ ዶንት ወርሺፕ
ዛት ጋር ይገባሽ። አሁን ፕራይም ሚኒስትሩ ብናጨበጭብላቸው አድናቆት አድናቆት ነው ቆመ ዛጋ። ምክንያቱም ያለን ሁለት እጅ ይሄ ብቻ ነው። ሌላ አካል ቢኖርም በሌላ ልናጨበጭብ እንችል ነበር። በሁለት እጅ ስናጨበጭብ ለሳቸው የምንሰጠው አምልኮ አይደለም። ለእግዚአብሔር ክብር ደግሞ ልልም እንላለን እናጨበጭባለን። ለሰርግ ልል እንል የለም። ለሰርግ ልል ስንል ደስ ብሎናል ነው፣ ዌይ ኦፍ ኤክስፕሬሽን ነው። እኛ ብቻ አይደለንም፣ የሚድል ኢስትን ካልቸር ነው። ለእግዚአብሔር ልል ስንል ግን ካንተ ውጭ ልንኖር አንችልም። ዩ አር ዘ ኦንሊ ዋን፣ ብቸኛ ነህ፣ ወርሺፕ እናደርግሃለን ነው። ስለዚህ አንድን ነገር ስናደርግም እኮ ፐርፐዙ ላይ የተለያየ ሊሆን ይችላል። ስለዚህ ቁጭ ብለው መወያየት አለባቸው፣ መዘነጣጠል ሳይሆን እንደዛ ነው። አሁን እኔ በግሌ ይህን ነገር ጥናታዊ ጽሑፍ የሚያቀርቡ ሰዎች ሊኖሩ ይገባል። ያንን ጽሑፍ አቅርበው ተወያይተው ትክክለኛ ትርጓሜ ግን እኔ ባህል የሌለው አገር የሌለው አባት የሌለው አባት የሌለው ማለት አያቱ ቅድመ አያቶቻችን ክፉም ደጉም መልካምም መጥፎም ማንነት የመጣንበት መሰረት ኮ ኤግዚስት አድርጎ የመጣውን ራሱ ክርስትናም የተቀበለው እኛ እኮ አይደለም፣ አያቶቻችንም ተቀብለዋል። እንዴት ተቀበሉ የሚለውን ያንን ነገር እየናድን ዲኮንስትራክት እያደረግን ሶሳይቲ ልንገነባ አንችልም። ስለዚህ ሪደምሽን ያስፈልጋሉ፣ መዋጀት ያስፈልጋል። እንግዲህ አሁን አጋጣሚ ይሄ ሙዚቃ መጽሐፍ ላይ ስለሆነ ነው እንጂ ሌላም ነገር ላይ አሁን ለምሳሌ እኛ ማስታረቅ አለብን። ትራንስሰንደንት ሆፕ የሚባል አለ። ሀገራችን በሰማይ ነው የምንለው አይደለም? ክርስቲያኖቹም ሌሎቹም ጀነት ይላሉ ሙስሊሞቹ አይደለም? ሌላ ሀገር አለን እኮ ነው ይለናል መጽሐፍ ቅዱስም ይለናል። እኔም አሁን አይን ያላየው ጆሮ ያልሰማው አገር ይጠብቃል የሚለውን አብቤ ነው አማኝ ሆንኩት። እዛ አገሬ ነው፣ ግን እዚህ ደግሞ አገር አለኝ። ይሄንን ማስታረቅ ነው አሁን የኛ ስራ። ያንን ሆፕ እና እዚህ መታወቂያ ማውጣት ከቻልሽ፣ መሰለፍ ከቻልሽ፣ ፖለቲካ ላይ ገብተሽ ምርጫ ከመረጥሽ፣ ዋጋ ጨመረ ብለሽ ከተከራከርሽ፣ ቤት ሲፈርስ ማመልከቻ ይዘሽ ከሄድሽ፣ ካርታ ካወጣሽ፣ መኪና ሊብሬ ይዘሽ መኪና በስምሽ ከቀየርሽ፣ ካልቸርሽን ብቻ ነጥለሽ የምትጥይበት ምክንያት ምንድን ነው? ካልቸሩ እየተጠና ፍጹም ካልቸር የለም፣ ስህተት ብቻ የሆነ ካልቸርም የለም። አሁን ቀርቷል ይሄ ቶፕ ዳውን ዶሚነንሲ የለም። ሌስ ብሪንግ ሁሉንም ነገር ቴብል ላይ እናምጣና እንወያይበት ነው እንጂ አሁን ሞኖ ካልቸር አይደለም ያለው ነው። አሁን ቅድም ስትጠቅሰው ላይክ አባት አልባ ወይም መሰረት አልባ አያት ቅድመ አያቶቻችን ያወረሱን ባህል ሲወርድ ሲዋረድ የመጣ ባህላችን ብለን የምንለው ነገር አለና ስትለውም የነበረ ነገር ነው። ለምሳሌ ከጥቁር አሜሪካውያኖች ጋር ወይም ከባርነት ታሪክ ጋር በተያያዘ ከውስጣቸው ባህላቸው እንነጠቋቸው ያም ባህል መነጠቅ ከዛ አንተ የተነጠቀ ባህል ወይም ማንነት የሌለው ሰው ቀጥሎ ሌላ ማንነቱ በጣም የተጋጨ ወደ ታች እየተላለፈ ነው የሚሄደው። አዎ ምንድን ነው አሁን ባህል ስንል ሌላ አድማጮቻችንም ያው እኛ ቀደም ብለን ስለተነጋገርን ስለተግባባን ስለ ሙዚቃ ባህል ስንል አሁን ሙዚቃ ብቻ ባህል መግለጫ አይደለም። አዎ ዘፈን ብቻ ባህል ዘፈን የሚለውን ነገር ብንተው ጥሩ ነው፣ ሙዚቃ ብንል ጥሩ ነው። ለምን አሁን ለምሳሌ ሃፒ በርዝዴይ ምንድን ነው? ሃፒ በርዝዴይ ቱ ምንድን ነው? አሁን ፕሮቴስታንቶችም ሌላውም ሃፒ በርዝዴይ ያጨበጭባሉ። ፋዘርስ ዴይ ማዘርስ ዴይም አለ ዜማ የመምጣቱ አይቀርም። ምንድን ነው እሱ? ዘፈን ነው ወይ? እሱ ነው እኮ መመለስ ያለበት፣ እሱ ላይ ነው ጥናት መደረግ ያለበት። ለረጅም ዓመት የቆየች ቤተ ክርስቲያን ነው ያለች ኦርቶዶክስ ነጥላ አስቀምጠዋለች። አሁን ቤተ ክርስቲያኗ ሳከርድ ሳከርድ ያልሆነ ብላ ለይተዋለች። እና አሁን ዘፈን የሚለው ግጥሞቻችን፣ ዜማዎቻችን፣ ቅኔዎቻችን እነዚህ ሁሉ ነገሮች ካልቸራችንን ነው የሚገልጹት። ካልቸር የሌለው ህዝብ ደግሞ አደገኛ ነው። ለምሳሌ አሁን የጥቁሮቹን እንውሰድ። ባህላቸውን ከተነጠቁ በኋላ መልካቸው አልተለወጠም እና ባህላቸውንና መነሻቸውን ፍለጋ ትግል ማድረግ ጀመሩ። መጀመሪያ ፕላንቴሽን ነበር፣ ፕላንቴሽን ሙዚቃ በእርሻ በኮተን ውስጥ። እንዲያውም ምን ይላሉ? ኮተኑን እኛ እናመርታለን፣ ሱፉን እነሱ ይለብሳሉ። ኤክስፕሬሽን ነው፣ አየሽ። ከዛ በኋላ ከፕላንቴሽን በኋላ ጋስፕል ሊሪክስ ነው የመጣው። የከበሮውም አለ ያነሳ ነው መጀመሪያ። ከበሮ ታምቡራቸውን ተቀምተው በእጃቸው እንዲህ እንዲህ እያሉ እንትን ማድረግ ጀመሩ።
ከበሮ እንዳይኖር ምክንያቱም ሞቲቬት ስለሚያደርጋቸው ሲሄዱ ሲጋዙ የሙዚቃ መሳሪያቸውን ይዘው ነው። እና እዛ ፕላንቴሽን እንትኑ ላይ ሲያነቃቃቸው እሱን ሰባበሩባቸው። ከዛ በኋላ ድምፃዊ የሆኑትን በዛ እንደዚህ እንደዚህ በእጃቸው ቢታቸው አሁንም። ስለዚህ የኋላውን ነገር አሉ የውስጥ ድምፅ ያልቀ የውስጥ ድምፃቸውም ቢሆን ከዛ እያሉ እርሻ ኮተን ውስጥ እንትን ሲሉ ቮካል እንትናቸው ጥሩ ሆነ። በአብዛኛው እንደምታውቂው ስለዚህ አሁን እነሱ መጀመሪያ ፕላንቴሽን ነበር። ከፕላንቴሽን ጋስፕል ሊሪክስ መጣ። ከዛ ብሉ ጃዝ ምና ሂፕ ሆፕ እንግዲህ ከ60ዎቹ በኋላ የእነሱም ነፃ ትንሽ እየወጡ ምናምን ሲመጡ የሪላክሴሽን ነገር መጣ እንጂ በአብዛኛው የነፃነት ሙዚቃ ነው የነበራቸው። እና ለምሳሌ ሴይ ኢት ላውድ አይ አም ብላክ አይ አም ፕራውድ ተቀምጠዋል። እና ጥቁርነት መናቅ ነው፣ ስለዚህ ጮክ ብለህ ጥቁር ነኝ በጥቁርነት የኮራለሁ በል የሚለው የመጣው ከዛ ነው። ዝም ብሎ ባየር ላይ አልመጣም። እና ዚምባብዌ ላይ አሁን ማርሽታፕ ዚምባብዌ ምናምን የሚለው ላይ አሁን ስለ አፍሪካ አንድነት ዩናይት አፍሪካ ፋይት ፎር ዩር ፍሪደም ኮሎናይዜሽን በአንተ ላይ መጥቷል እና ተቃወመው፣ አንተ መገዛት የለብህም የሚል በቃ የሲቪል ራይትስ ሙቭመንት የታጀበው በዛ ነው። አሁን ለምሳሌ ዌድን ዘ ዋተር የሚሉት አንድ መዝሙር አላቸው። ማፕ ሶንግ ነው የሚሉት። ውሃ ውስጥ ጠልቀህ ትገባለህ፣ ከዛ በውሃ ውስጥ ለውስጥ እያደረግህ ተሻግረህ ከፖሊስና ከውሻ ከፖሊሶች ውሻ አምልጠህ ኖርዝ ትገባለህ የሚል ማፕ ሶንግ ነው። አቅጣጫ ነው የሚሰጡት እየዘመሩ ማፕ ሶንግ ይሉታል። እና ግን ነጮቹ ሲረዱት እግዚአብሔር የውሃውን ድምፅ ያናውጣል የሚለውን እየዘመሩ ነው የሚመስላቸው። ጋድ ዊል ጋና ትራቨል ዘ ዋተር ይላሉ እነሱ። እግዚአብሔር የውሃውን ድምፅ ያናውጣል የሚል ከመዝሙረ ዳዊት ጎትተው አምጥተው የሚዘምሩ ነው የሚመስላቸው። እና ብዙ የሲቪል ራይት እንትኖቻቸው ይሄ ነው። አንድ መዝሙር አላቸው የህዝብ መዝሙር፣ ሲመሽ ደስ ይለኛል የሚል እዛ እተኛለሁ ነው ነገሩ። ሲመሽ ስራ የለም ሌበሩ ይቀንስልኛል ነው። ስለዚህ እንደዚህ እንደዚህ አይነት ካልቸርን ካስነጠቁ በኋላ ካልቸር ለማስመለስ የሚደረገውን ትግል ለመቋቋም የምንችለው አስበን ኢንቴንሽነሊ ቴዎሎጂካል ዲቤት ማድረግ አለበት። የታሰበበት ፖለቲካል ዲቤት መደረግ አለበት። ግጥሞቻችንን ዝም ብለን ወሩረን መጣል የለብንም። እና አሁን የነ ጂጂ ምንድን ነው አንድነት ላይ ከተናገሩ አንድ መሆን በስድ ንባብ ቢደረግ እናደንቃለን፣ በግጥም ቢደረግ እናደንቃለን፣ ዜማ ሲመጣ እናወግዛለን አይሆንም። ያው እዚህ ጋር የዓለም ፀሐይንም ጠቅሰዋል። የጥላሁን የዓለም ፀሐይን፣ ያበበ መለሰን፣ የጥላሁን ገሰ ግጥሞችና ዜማዎችን እነሱ እነሱ ሁሉ ጠቅሰሃል። አሁን ውበት ላይ የሚያቀርቡት ፍቅር ላይ የሚያቀርቡት አንዳንዱ ነገር በጣም በእውቀት ሲፈተሽ የማይሄድ ነገር ነው። ባህል ላይ አገር ላይ የሚያደርጉት ደግሞ በጣም አስደናቂ ነው። አባይን ማድነቅ ምንድን ነው? ለአባይ ግድብ ገንዘብ እናዋጣ የለም ወይ ነው? እንዲህ አይነት ነገሮች በጣም ጥሩ ነው። በጣም በሰፊው ተወያይተንበታል ይሄን ነገር። መቼም እንግዲህ ተመልካቾቻችን ይሄንን መጽሐፍ የዘ ኢማንሲፓቶሪ ሮል ኦፍ ሚውዚክ ኢን አን ኢትዮጵያን ኮንቴክስት የሚለውን መጽሐፍ የት ያገኙት? ይሄ ሁሉን እናንተን ያወያየንን ጦቢያ መጽሐፍት መደብር አለ፣ ክብሩ መጽሐፍት መደብር አለ። ሁለቱ ቦታ ነው። እንደው ኦንላይን የሚፈልጉስ እንግዲህ አማዞን ላይ አለ። አማዞን ላይ አለ። እሺ፣ ስለዚህ አማዞን ላይ አግኝተውም ወይም ከነዚህ መጽሐፍት መደብሮችም እነዚህ መጽሐፍ አግኝተው አንብበው እንግዲህ የቤት ስራውን ደግሞ አንተ ጀምረዋል። ደግሞ ሁሉም የቤት ስራውን ወደ ራሱ ይሄድ ማለት ነው። ሰፊ ነው፣ ብንወያይበት አያልቅም። በጣም ሰፊ ነው። እዚህ ጋር ያሉት ግን ይህንን መጽሐፍ ከመዝጋታችን በፊት ይህ መጽሐፍ መታሰቢያነቱ ደግሞ ተብሎ ሶስት ፎቶግራፎች እዚህ ጋር ተቀምጠዋል። ተመልካቾችም እያዩት ነው። ታማኝ በየነ፣ አንዳርጋቸው ጽጌ፣ ደበበ እሸቱ። መታሰቢያነቱ ይሄ መጽሐፍ ለነሱ ነው። በነገራችን ላይ ሶስቱንም እነሱ አያውቁኝም፣ እኔ አውቃቸዋለሁ ታዋቂ ስለሆኑ። አንድ ሁለተኛ በአካልም ቀረብ ብለን ተገናኝተን እናውቃለን፣ ግን አውርተን አናውቅም። የመጀመሪያው ምን ታማኝ በየነ አርቲስት ነው፣ ግን
አክቲቪስት የሚለው በኋላ ነው የመጣው። ፖለቲካል ሞቲቬሽኑ ሁልጊዜ ይገርመኛል። እና አንዳንድ ጊዜም ደግሞ በነገራችን ላይ ፕሮፌሰር አለማየሁ ገብረ ማርያም እዚህ መጽሐፍ ላይ የአርቶት ስራ በመጠኑ ሰርቶልኛል። በጣም የሚደነቅ ኢትዮጵያዊ ነው። በጣም ጨዋ ነው። የጨዋነት የተጫነው አስተዳደጉ እኔ እስከማውቀው ካገኘሁት ጀምሮ ላሉት 8 ዓመታት ያየሁትን ነው። ከስምንት ዓመታት በኋላ ወይም ከስምንት ዓመታት በፊት ያለውን አይደለም ዊትነስ የምሰጠው። በጣም ጨዋ ነው፣ ሀቀኛ ነው፣ ፊት ለፊት ነው። 2007 ላይ የታተመው ምናብና ጋር ላይ ፎርዋርድ ጽፎልኛል። ስፕሪቹዋል ነገርን በጣም ይወዳል። በጣም በጣም ደስ ይለኛል። በጣም ረቀቅ ያለ ሰው ነው እና እውነትን እውነት ውሸትን ውሸት የሚል ሰው ነው። ፊት ለፊት ነው። በጣም በጣም መልታይ ዳይሜንሽናል የሆነ እውቀት ያለው ሰው ነው እና አንድ ቀን ስለ ታማኝ በየነ ጠየቅኩት። እኔ ታማኝ በየነን ከሱ አይ ቲንክ እሱ አብሮ ሰርቷል፣ ግን ሞር የእሱን ነገር እኔ ማቅ ይመስለኛል እና እንዲ ማላቀው ነገር ካለ ብዬ እና እንዴት ዋጋ እንደሚከፍል ለሀገራችን እና ደግሞ ምን ሚዛናዊ ሰው እንደሆነ ነገረኝ። እና ብዙ ጊዜ ወደ ዲሲ ሲሄድ አንዳንዴ እዛ አበሻ ሰፈር አይዋለሁ። አርቱን ትቶ ያለውን ነገር ሊደነቅና ሊከበር የሚችልባቸውን በጊዜው አሁን አይደለም፣ አሁን አክቲቪስት በጣም ጥሩ ነው ይከበራል። በዛን ጊዜ ራሱን አርቱን ትቶ ለኢማንሲፔሽን ወይም ለሊብሬሽን ያደረገውን ትግል ሳይ ሁሌ ይገርመኛል ኮሚትመንቱ እና ከአርት የፖለቲካል ኮሚትመንቱ የመጽሐፌ ቀጥታ ህያው ምስክር ነው ብዬ እሱን አረኩ ማለት ነው። ኢማንሲፓቶሪ ሮል ነው የእሱ ያለውን የግጥም ችሎታውን የተጠቀመበት ነው። ሁለተኛው ደበበ እሸቱ ማለት ነው። አርቲስት ደበበ እሸቱንም እንደዚሁ ልክ እንደ በሩቅ ነው የማውቀው፣ ግን የእሱ ደግሞ ሰርፕራይዝ የሚያደርግሽ አንድ ጊዜ እዛ እየተማርኩ እያለ መሀል ላይ ለረፍት እዚህ መጥቼ ነበር ለአንድ ወር። ክስ ላይ ቀርቦ በቲቪ በጣም አጎሳቁሎ ሲያቀርቡ ታየው። በጣም አዘንኩ። ማለት ሰውን ሴሌብሬት ማድረግ ያስፈልጋል። ጥፋትም ሲያጠፋ የሰዎች መብት መከበር አለበት። እኔ አሁን ለምሳሌ ያለፈው የነበረው ስርዓት በግሌ ፐርሶናሊ ምንም አድርጎኝ አያውቅም። አስሮኝም ተቆጥቶኝም ምንም ብሎኝ አያውቅም። ግን በሰው ላይ የሚደርሰውን ካየው ጽፋለሁ። ያው እኔ እንደምጽፍ እንደምተች እንደምቃወም አንዳንድ ጊዜ ያውቃሉ። ግን ተቃውሞዬ ያው ተስተካከሉ ነው እና ይህን ሰውዬ እንደዚህ በኢትዮጵያ እንደ ሌጀንድ ሊሆን የቀረበ ሰውን እንደዚህ ጉስቁል ብሎ ሳይ በጣም አዘንኩ እና እንዲያውም እንደ ዋክ የሚመስል ነገር አድርጌ እዛው ቤት ውስጥ ያየሁትን ነገር አበረድኩት ማለት ነው ይቻላል። ከዛ ልቤ ውስጥ ቀረ። ሂዝ አን አርቲስት ተስማምቶ አንዳንድ ነገር አድርጎ ነገሮችን ማየት ይችል ይሆን ይሆናል አላቅም፣ ፐርሰናል ባህሪውን ባላቅ፣ ግን እዛ ጋር ያየሁት ነገር ልክ እንዳይደለ ገባኝ ማለት ነው። አይም ሹር ኢትዮጵያውያን በሙሉ አይተውታል። እና እንዲያውም እኔ ቶሎ በጣም አላስደሰተኝም ሀገሩ ራሱ፣ ቶሎ አቋርጬ ተመለስኩ ቫኬሽኔን። እንደውም ስትነግረኝ ያስታውሳለሁ በጣም ተናደድኩ። በቃ ቤት ውስጥ ወዲያ ወዲ ወዲያ ፉከራ ሽለላ ነው የቀረኝ ነገር ነው። በጣም የሚያሳዝን ነው ፒክቸሩን። እኔ እንጂ እኔ ከዛ በፊት ሳውቀው እንደዛ አይደለም፣ ግን በጣም የተጎሳቆለ ሰው ነው ያየሁት በቲቪ እና ሪዚስት ማድረግ አቃተኝ። እና እንዲህ አይነት ጭከና ምን አይነት ነው? ሪሊ ሊብሬሽን ያስፈልጋታል ኢትዮጵያ ብዬ ሄድኩ። የሚገርመው ነገር ሌላ ጊዜ ደግሞ እንደዚህ ስመጣ ይኸው አንዳርጋቸው ጽጌን ታስሮ የሆነ ቱታ ነገር አድርጎ ጉስቁሉ ሰ በቃ ይሄ ኢትስ ቢካሚንግ ኮመን ሪያሊቲ ወይንም ኮንቴስት የሚያደርግ በየጊዜው ችግር ነው ማለት ነው። እሱም ልክ እንደ ደበበ ተበሳጨው። በቃ ልክ አይደለም አልኩ። ምንድን ነው ብዬ ሄድኩ። ተመልሼ መጽሐፉን እየጻፍ አርቲስት ሆነው ዋጋ የከፈሉ ሰዎች እና ያ ነገር ትዝ ላይ ስለ ነጻነት ለኢትዮጵያ ነጻነት የተደረገው ተጋድሎ እነዚህ ሰዎች አድዋ ቢኖሩ ኖሮ መሞትም የሞቱም አሉ እኮ የእነዚህ ግን ህያው ሆነው እንዳሉ እንደዚህ ፖለቲካሊ ኢንቮልቭ የምታደረጉ ሰዎች ካላችሁ እንዲህ ነው የምትጎሳቆሉት የሚል መልእክት ነበረ። እና እነዚህን ሰዎች ይፈታሉም አላሰብኩም። በነገራችን ላይ መጽሐፉን የጻፍኩት አሁን ከለውጡ በፊት ነው። እንዲወጣም የተፈለገው ሶዛት ሙዚሽንስ ወደ ሮላቸው ተመልሰው የኢትዮጵያን ህዝብ ነጻ እንዲያወጡ
ነው አላማው that's the main purpose አንደርጋቸው ጽጌ ደሞ ያው አንድ ጊዜም ግጥም ግጥም ይለታሉ አላስተውሶም ያው ረጅም ጊዜ ስለሆነ ነጻነትን ማያቅ ነጻውጪ የሚል መጽሐፉን አንብቤያለሁ በርግጥ ከዛ በፊት የነበረውን አንዱ መጽሐፉን ብዙ ደስተኛለሁ ብርኩም ግን ይሄ ነጻነትን ማያቅ ነጻውጪን አንብቤያለሁ እዛ ላይ የአርት ነገር አለው ግጥም አለው ይሄ ባንቺ ነው አገሬ የሚለው የሱ ነው ይባላል ዞሮ ዞሮ የሱ ሊሪክስ ከሆነ ይሄንኑ በዚሁ ለነሱ ልስጥ ብዬ ሰጠዋቸው እና ዘፈርሜ ልከላቸዋለሁ መሰለኝ ለታማኝም ልከላታለሁ በፖስታ ግን አይ ዲድንት ጊቭ ዴም ዲ አድሬስ ሜን እንትን ስልክ አልሰጠውም እና አልሰጠውም ፐርፐዙ ዲ አንኖን አርቲስቶች እንደተደነቁ የማያውቃቸው ሰውም አይዟችሁ እንዲላቸው ለማድረግ ነው ሌላ ነገር የለውም አዎ እሺ ስለዚህ ይሄንን እንግዲህ በዚሁ እናጠናቀው እርግጠኛ ነኝ መስጋናውና ወይ መታሰቢያነቱ ለነሱ መቀመጡን እንግዲህ ከዚህ በፊት ካላወቁ አሁን ያውቃሉ ብዬ ተስፋ አደርጋለሁኝ እንግዲህ ወደ ሁለተኛው ንሸጋገር ቀድሞ ወደ ተጻፈው ምናብና ገሃድ የሩቅ ቅርብ ዝንቅ ወደሚለው እንሂድ።